አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን ተመልካቾቻችን እንደምን አላችሁ እንደምን ሰንብታችኋል ነሆ ካስማራት ወደ ስልጤ አምርቶ ከስልጤ የፈለቁ አንጋፋና ተላላቅ አሊሞችን የህይወት መንገዳቸውን እየቃኘ እያየ እያወሳ ይገኛል በስልጤም ሆነ በሌሎች ሀገራችን ክፍሎች ያልታዩ ያልተዳሰሱ ያልተደመጡ ታሪካቸው በወጉ ተጠንቶ ለትውልድ ያልተላለፈላቸው አሊሞች እንደሚገኙ መገመት አዳጋች አይሆንም ዛሬ ለቅርስነትና ለታሪክ ይሆናሉ ተብለው የተቀመጡ ቅሪት ሀሪማዎችም ቢሆኑ ደጋፊና ተንከባካቢ በማጣት ሊጠፉ የተቃረቡ በመሆኑ ትውልዱ ታሪክና ቅርሱን ሊጠብቅ ይገባል። ታሪክና ቅርስ የሌለው ማህበረሰብ ማንነት ሊኖረው አይችልም። ማንነት የሚሰራው ከታሪክና ከቅርስ ነው። አንድ ህዝብ የኔ የሚለው የሚኮራበት ለልጆቹ የሚያወርሰው የከፍታ ታሪክ ከሌለው ወደ ታላቅነት ሊጓዝ አይችልም። በመሆኑም ታሪክን የመጠበቅ ኃላፊነት የሁሉም የህብረተሰብ ክፍል ነው። በተለይም ደግሞ እንዲህ ያለ የዕልምና የዲን ታሪክ ሲሆን ደግሞ አማናው ይገስፋል፣ አደራው ይጠብቃል። እንደ ሀገርም የሚሞላው ክፍተት ሰፊ ነው። የዛሬው ባለ ታሪካችን የሰዳ ሼህ ቤተሰቦቻቸው ከጥንት ጀምሮ በዕልም የደመቀ ታሪክ ያላቸው በአካባቢው የታፈሩና የተከበሩ ባለ ታላቅ ስብዕና ባለቤት ናቸው። እድሜ ዘመናቸውን ሁሉ በዕልም መንገድ ተጉዞ አልፏል። የኡማቸው የዲን ዕውቀትም እጅጉን ያሳስባቸው ነበር። የሰዳ ሼህ ሀሪማ የሚገኘው በስልጤ ዞን ምስራቅ ስልጤ ወረዳ ከዋና ከተማዋ ገርቤ በር በደቡብ አቅጣጫ 2 ኪሎ ሜትር ርቀት በምትገኘው ሰዳ ጎራ ቀበሌ ልዩ መንደር ሰዳ ጎራ በምትባል መንደር ነው። የሰዳ ሼህ እስካያታቸው ድረስ አሊም እንደነበሩ ይነገራል። በዚህ ዘመን በደንብ የሚታወቁት በቅርቡ ወደ አኺራ የሄዱት በተለምዶ የሰዳ ሼህ የሚባሉት ናቸው። ዘመኑን ያዋጅ ዘመኑን ያነጋ። ስሜ ፈታሁልኝ ይባላል። ሰዳ ሼህ ልጅን ይሄም አካባቢው ሰዳ ይባላል። ቀበሌው አንድ ላይ ሰዳ ጎራ ይባላል። አዎ እሱን ያቃ እሱን ህይወት በኖር የቀየረ ህይወት። በልጅነታቸው አባታቸው ቂራአት ተህ ወደ እኔ እንዳትመጣ ካሏቸው ወዲህ ወደ አባታቸው ቤት ድርሽ ብለው ያውቁም። ዒልም ሲፈልጉ ሲያስፈልጉ ሲያስሱ ኖረው ወደማይቀረው ዓለም ተሻግረዋል። የመዳን ቦታ ነው መቆሚያ ነው። ቁርአን በጣም ይወዱ ነበር። እነሱም ዓሊም ነበሩ። አያታቸውም ዓሊም ነበሩ። እሳቸው አለፍ ቢልም ማለት ነው ሰዳ ሼህ እኔ ቢሞት እንዳትመጣ ብለዋቸዋል አሉ። ወደ ሰፈር ለቅራአ ሲሄዱ እኔ ቢሞት እንዳትመጣ ብለዋቸው ሄዱ። አባታቸው ሼህ አህመድ ይባላሉ፣ የሰዳ ሼህ አባት። በቃ እስከ የሉም እስከሚባል ድረስ ሄደው ቀርተዋል። በቅራአት ላይ ሲሆኑ እኒህ አሊም ከሌሎች አሊሞች የተለየ የሚያደርጋቸው ከአባታቸው ጀምሮ በበርካታ አሊሞች ዒልም መቅሰማቸው ነው። እኒሁ የዒልም ገበሬ ዒልምን ለመቅሰም ቁርአንን ዳጫ ከሚባል ሀሪማ፣ ከሸሃደም የተወሰኑ የፊቅህ ኪታቦችን ከቴሶ ሼህ ዑመር፣ ከቂቆረ ሼህ ሼህ በሽር፣ የወገረ ሼህ ሼህ ሁሴን፣ የጩሃ ሼህ ሼህ ኢብራሂም፣ የሰነነ ሼህ ሼህ ሙዘይን፣ የአሞረ ሼህ ሼህ ሁሴን፣ የሲምቢጣ ሼህ ሼህ ሳሊህ፣ የበርጮ ሼህ ሼህ ሱለይማን፣ የካሳየ ሼህ ሼህ ሽፋ፣ የጅገነ ሼህ ሼህ ሰኢድ፣ ጋጭሞ ሴጦ፣ የኢሎስ ሼህ ሼህ መሐመድ ጊፋቶ፣ የዋቻ ሼህ ያሉበት ቦታዎች ተዘዋውረው የኢስላምን ዕውቀት መታጠቃቸውን ታሪካቸው ያስረዳል። የህይወትን ትርጉም ባሃቅ የቀመር የቀሩበት መጀመሪያ ቁርአን የቀሩባቸው
አንዳህል ባባታቸው ሲሆኑ በአካባቢ የነበሩ ሼክ አደም ይባሉ ነበሩ። ዳጫ ላይ ዳጫ የሚባል ቦታ ማላቸው ከዚህ ከዳገቱ በላይ እዛ ሻደም ይባሉ ነበሩ። በነሱ ቁርአን ቀርተው ቁርአን ከጨረሱ በኋላ ያ ቁርአን አሽረ ኡስታዛቸው ሼክ አደም ደዴቦ ይባላሉ። ከዛ ተነስተው ፊቅህ ምናምን አንዳህል እቴሶ ሸክ የሚባሉ ነበሩ። እዛ ሄደው ቀርተዋል። እቴሶ ሸክ የሚባሉት ስማቸው ሼክ ዑመር ይባላል። ሼክ ዑመር ይባላል። ከዛ ተነስተው እቂ ቆራ ሸክ የሚባሉ ነበሩ። ሸሶማ ይባላሉ። ሼክ በሽር ይባላሉ። እዛ ሄደው አንዳህል ቀርተዋል። የወገር ሸክ የሚባሉ ነበሩ። ሼክ ሁሴን ይባላሉ ስማቸው። እዛ ሄደው ፍቅህ ጡላ ምናምን እዛ ቀርተው ናሁም አንዳህል እዛ ቀርተው ሌላ ሼክ እጪ ሸክ የሚባሉ እዛም ቀርተዋል። ስማቸው ሼክ ኢብራሂም ይባላል። የሰነና ሼክ የሚባል ሼክ ሙዘይን እዛም ቀርተዋል። ሼክ ያሞራ ሼክ የሚባሉ ነበሩ። ያሞራ ሼክ እዛ በጣም ሚንሃጅ እዛ ከርረዋል። ያሞራ ሼክ የሚባሉ ያሞራ ሼክ ይባላሉ። እዛ ቀርተዋል። ሼክ ሁሴን ይባላሉ። ያሞራ ሼክ እዛም ቀርተዋል። የስንቢጣ ሼክ እዛም ቀርተዋል። በስንቢጣ ሼክ ሳሊህ ይባላሉ። ከዛ ተነስተው የበርጮ ሸክ የሚባሉ እዛም ቀርተዋል። የበርጮ ሸክ ይባላሉ ሼክ ሱሌማን። ከዛ እንደገና የካሳይ ሸክ የሚባሉ ሼክ ሽፋ ይባላሉ ካሳይ። ከዛም የዋቻ ሸክ በመጨረሻ ነው እነሱ ጋር ያገቡት። በላጋ ምናምን መንጥቅ የበላጋ ፈን እዛ ካሳይ ላይ በመጨረሻ እና ፈተል ወሃብ እና ፈተል ጀዋድ በዋቻ ሸክ ቀርተዋል። ከዛ በፊት የሼክ ሰኢድ ጅገና እዛም ቀርተዋል። እጋጭም ሴጦ ሸክ የሚባሉ እዛም ቀርተዋል። ሼክ እቴሶ ይሎ ሸክ የሚባሉ ሸህ መሐመድ ግፋቱ እዛም ቀርተዋል። በመጨረሻ የዋቻ ሸክ ሸህ መሐመድ ኸጣጥ ይባላሉ። እዛ በቃ ዒልምን ጨርሰው ለቅዝ ለማስቀረት እዚህ ገብተዋል ማለት ነው። በመጨረሻ የብቃት ማረጋገጫና እንዲያስቀሩ ፈቃድ የሰጧቸው የዋቻ ሼክ መሆኑን የአብራካቸው ክፋይ የሆኑት ሼክ ፈታሁዲን በዝርዝር ያስረዳሉ። ኢጃዛ የሰጣቸው የዋቻ ሼክ ናቸው። በቃ በ1944 እዚህ ገብተዋል። ከላይ ለመሰብሰብ እሱ ከሰላሳ ይበልጣል። ከሰላሳ እስከ 35 እስከ ይጠጋል ዓመት። ያው ከገቡ በኋላ ያው ትልቅ ሰው ነበሩ አሉ። የገቡም ጊዜ ትልቅ ሰው ነበሩ። ያው የእነሱ ጓደኛ ነበሩት። የልጅ ልጅ አይተዋል እሱ ሳይመጡ በድሮ እንደ ዛሬ ሳይሆን ድሮ የልጅ ልጅ ለማየት እሱም ይቆያል ነው፣ እንደ ዛሬም አይደለም። ከዛ በኋላ ነው የገቡት። በቃ ያረፉት 2005 ዓመተ ምህረት ነው ያስቀሩበት። ያው በዛ መሀል ሁሉም እስከ መጨረሻ እድሜያቸው ድረስ ከደረሰ ተላቀው አያውቁምንም። እስከ መጨረሻ ሲያስቀሩ ነበር። በሰዳ ሼክ ኢልም የሚቀሩ ደረሶች ቁጥር እጅግ በርካታ እንደነበር ይነገራል። በሰዳ ሼክ ሀሪማ ከቁርአን ጀምሮ ፊቂህ፣ ናህ፣ ሶርፍ፣ በላጋ፣ መንጢቅ፣ ኢዕራብ፣ ሀዲስ፣ ቁርአን፣ ተፍሲርና ሌሎች የቂራት አይነቶች ይቀራበት እንደነበር ታሪካቸው ያስረዳል። የደረሶች አሁን ብዛታቸው በሰፈራ ይታወቅም ነበራል። መንገደ ሄዱ ቀን ከዚህ ተነስቶ ጦራ ድረስ ደርሰዋል አሉ። እነሱን ተከትሎ ሲሄድ ሳያቋርጥ ጦራ የሚባል ከተማ ከዚህ ያለ 6-7 ኪሎ ሜትር ይሆን ይበልጣል
አሁን ከዚህ ተነስተው እስከ ጦራ እዚህ ከሰዳ ጀምሮ ጦራ ድረስ ሳይቋረጥ ድረስ ሲሄድ ተከትሏቸው ማለት ቢዛቱ እዛ ነበር መንገድ ላይ የሚቆጥሩ ሰው ከ500 በላይ ይቆጥሩ ነበርሉ። እነሱ ጋር የሚደርሱት ግን ዋን ተላላቆቹም አሉ። የታች ያለው መንሃጅ እስከ መንሃጅ እሳቸው ጋር አይደርስም። ተራ ስለማይደርሰው ከናሁ በላይ ነበር እነሱ ጋር የሚቀረው። እሳቸው ቀጥሎ ከናሁ ቀጥሎ እስከ በላቃ የሚያስቀሩ ተነበረውን ፈነ ብዙ ነበር። ተፍሲር አቀራሉ፣ ሐዲስ ያቀራሉ፣ አቂዳ ያቀራሉ፣ ፊቅህ ያቀራሉ፣ ናሁ ያቀራሉ። የናሁ በራሳቸውም ተአሊፍ አላቸው። በራሱ በእንትን የጨመሩበት ያሳደጉት ማለት ነው። ናሁን ሙልሃና አጀሩሚን የእራቡን ያሳደጉት ብዙ ያለ አሩድ ያቀራሉ፣ እስቲዓራ ያቀራሉ፣ መንጢቅ ያቀራሉ፣ በላጋ ያቀራሉ፣ እነ መዓኒ በያን በዲዕ መሰለ ዕልመ ነጅም ያቀራሉ። መድህም ጭም መድህም ያቀሩ ነበር። እነ ሀምዝያ፣ እነ ቡሩዳ፣ እነ ጠራኢፍ የመሳሰሉት ያቀሩ ነበር። ከዛም በላይ ዕልም የፈለገ ማንም እዚ አትዋሂድ ያጠ የለም፣ አትዋሂድ የለም። የዕልም ምንጭ ነበረ። ይህንን ያህል ዘመኑን ያዋጅ ዘመኑን የነጋ በዚህ ሀሪማ የሚቀሩ ደረሳዎች ከስልጤ ዞን ከተለያዩ ወረዳዎች ከአርሲ፣ ከወለኔ፣ ከጉራጌ፣ ከመስቃን፣ ከሃላባ ከሌሎችም የሀገራችን ክፍሎች የሚመጡ እንደነበርም ይነገራል። የሰዳ ሼህ ለደረሶቻቸው ልዩ ፍቅር ስለነበራቸው በተለያዩ የግንኙነት መድረኮች ደረሶችን የሚንከባከብ እኔን የሚወድ ነው፣ ደረሳዎችን በአግባቡ ተንከባከቡልኝ ይሉ ነበር። የሰዳ ሼህ በዕልም ያሳለፉበት ጊዜ 35 ዓመት ሲሆን አሁን የሰዳ ሀሪማ የሚባለውን ቦታ ገብተው ማስቀራት የጀመሩበት ዓመት 1944 ዓመተ ልደት እንደሆነ ከታሪካቸው ለመረዳት ሞክረናል። አብዛኛውን የወጣትነትና የጉርምስና ጊዜያቸውን ያሳለፉት በዕልም ፍለጋ ስለነበር ማስቀራት የጀመሩበት ጊዜ ትልቅ የዕድሜ ባለጸጋ እንደነበሩና የዕድሜ አቻዎቻቸው የልጅ ልጅ ያዩበት የዕድሜ ደረጃ እንደነበር ታሪካቸው ያስረዳል። ዕልም እንዳይቋረጥ ምንም በዕልም በስተቀር ምንም ዕልም ልጆቻቸውን በዕልም በስ ለሌላ ነገር ጉዳያቸውም አልነበረም። አሁን ትዳር ላስይዘው እንትን ሊበል በዕልም ሳይጨርስ ሳይቀራ በቃ እኔ የቀራሁት ሳይቀራ ብለው ማንኛውን ወዳውን ከራሳቸው በላይ እንዲሆን ይፈልጋሉ። የዓለም ሰኽይ ነበሩ ይባላል። ዕልማቸው ከመስጠት የተነሳ ዕልማቸው አይቆጥቡ ነበር። በቀንና ሌሊት በቃ 24 ሰዓት ቢያስቀሩ ፍቃደኛ ነበሩ። በቃ ካንዱ ክታብ ወደ አንዱ ክታብ፣ ካንዱ ክታብ በቃ እንዲተላለፍ በክታብ ወጥቆ እንዳይቀር። በሌላም ቦታ ክታባቸው ወደቀ ሰዎች አሉ። ሲቀሩት ኖሮ በቃ የሚያነሳው ጠፍቶ ክታባቸው በጣም እንትን ያለ የተባከነ አለ ብለው በጣም ይጨነቁ ነበር ለሱ። አዎ አሁን አንድ ያ ነገር ከልጆቻቸው በላይ ደረሶቻቸው በጣም ያፈቅሩ ነበር። በኔ ደብቀው የሆነ ነገር ለደረሳ ይሰጡ ነበር። ልጆቻቸው ሳይው የሆነ ነገር አጣ ሰጠ ይሰጡ ነበር። በቃ ለደረሶቻቸው በጣም ያላቸው ፍቅር እሳቸውን ለመውደድ ወይ ሊወዱት የፈለገ ሰው ደረሳቸው መውደድ ያለበት። ደረሳቸው ከወደደ በቃ ምንም እንትን የለም። በቃ ሱብሃንአላህ። ያኔማ ይሄ ዱንያ ጀነት ነበር። ያንን ሰው ያየ አሁን ዛሬ እዚህ መጥቶ ይሄ ቦታ ራሱ አያውቀውም። ያን ጊዜ ያየው የነበረው ሰው አሁን ይሄ ቦታ ይመጣ እሱ አይደለም እስከሚል ድረስ ነው ያለው ማለት ነው። እኛም ያው ያቅማችን ነው እንትን የምንለው። ሻሩን አይደርስም ማለት ነው። እሳቸውን ደረስ የሚቀራ የነበረው የት ሊበላችሁ የመስቃን የሶዶ ሰባት ቤት አላባ የአሩሲ ድረስ ነበር። እዚህም ድረስ የሲዳሞ ሳንኩራ
ምንም ያልመጣ ሰው የለም እዚህ ያልቀራ ሰው ወላ እኔ ገደባ ነው ውሬሩ መቀማረቁ አንድም በአካባቢው ያለ ሰው ድምፅ እንትን ቋንቋ የማይታወቅ ግን ሁሉም ግን ያው በአንድ ቋንቋ ነበር የሚያስቀሩት እነሱ እሱም ግን ለሱም ለሁሉም ይገባዋል ግን የሆነ ያለ ስር ነው الفالي مرقو بوقت يادرج يجهل الناس المت بنور يكيرا يهيوة تربو باهاك يكمر يتكارنو العالم بتغبي اسم اما اني عند اهل ما قشوه لون استوسكت يريم شخ مبالو نبرو ሪም ሸክ ሁሴን ይባላሉ ያላባ ሸክ የመንዙ ሸክ ይባላሉ ሳንኩራ ወሪሮ ሸህ መሐመድ የሚን ይባላሉ ሸሀቢብ የሚባሉ እዛ ጎዳኑ ምንም እዛ ሻንዋር የሚባሉ እዚህ ከቡታጀራ ከመስቃን አካባቢ ሼክ ሳሌ ሼክ መሐመድ ሼክ ሸምሱ ብዙ ነው በቃ ቁጥር የለውም የወለን ሸኸ የወለን አባና የሰዳ ሸኸ ደረሳ እዚህ ወጣ ምን ሐስር የለውም አሉ የትም ቢከድ እዛ ሰደቀርቻለሁ የማይል የለም እዛ ይቀራው የማይል በችግር የጸና ግፍ ያለፈረሰ በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ አበቃ ዘመኑን ያዋጅ ዘመኑን ያነጋ ማጀበል ፍሰው አው አኽላቃቸው ሙተዋዲዕ ነበሩ በጣም ተናናሽ ነበሩ ያከብሩ ነበር ከነከሳቸው እኔ ይሄ ከኔ ያንሰኛል ብለው ምንም ከቀልባቸው እኔን ራሱ ልጃቸውን ሻጁሉ ነበር ምን ማለት ነው በቃ ለማሳደግ ነው አሉ። ሌሎች እንኳን ቁርአን ንስፍ አንድ ጁዝ ቀርተው የገቡ በዱር ጊዜ የነበሩ ሰዎች ነበሩ። እነሱ ሻዋጁ እያሉ ያቀርባቸው ነበር። ከዛ ያ ሰው ዓለም ይሆን ነበር። እሳቸውን ያደመጠ ከሳቸው ጠገብ የተቀመጠ መቆሚያ ነው ካስማ ካስማ የመዳም አው ለዕልም በሄዱበት ያው ብዙ ቦታ እንትን ብለዋል። የተለየ ሐለት የሚያጋጥመው ሰው አለ በሂዱበት ሁሉ የሂዱበትንም ቦታው ራሱ ስለመስሉ ምንም ኺላፍ ስለሌላቸው የፈለገ ቦታ ቢደርሱ በቃ ራሱን ይመስላሉ። የቋንቋ ችግር እንትን ያጠቃቸው የፈለጉበት ቦታ ቢደርሱ በቃ ራሱን መስለው ነው በቀልም የሚቀበሉት። ምን በዛ የተነሳ በቃ ከረሃብ ግን ብዛት ከረሃብ ብዛት እስከ ከሰባት እስከ 8 አመት በቃ ቆጮኖ ቆሎ ሲበላ ቆይቻለሁ። ከዛ ተነሳ ድምጽ እትንሽ እንትን አላሉ አው በጣም ያላሳለፉት እንትን ይለም ሴራ ያልበጠሰው የትናንት አሻራ ለዛሬ አበቃ ዘመኑን ያዋጅ ዘመኑን ያነጋ አልፍ ሰው የሰራ አልፍ ሰው ያበጀ አው እንደ አሁን አገኘናቸው አይጠፉበት አንዳህሉ ተቀዳዶ ነው በደረሳው ብዛት ያው እሱን ከተወ እንደ ከተወበት ሰጥቷል እየሰጡት በቃ ከእንትን ተነሳ በተቀዳዶዋል አንዳህሉ ወንድምም ቢኖር አንዳህሉና እንትን ለበር አሁን ያገኘውት ያህል ነው ይሄ ራሳቸው እጅ ነው የስክሪፕቱ ማለት ይሄ እሳቸው ይሄ ሌላ ነው እሳቸው ይለየት ይላል የስክሪፕቱ ይሄ ነው የታሊቃ ታሊቁ ነው ይሄ መሳቸው ነው እሳቸው ነው ይሄ እሳቸው ነው ስክሪፕቱ የመዱ ሳይሆን انا حامد انا هي مساچو نو
በችግር የጸና ግፍ ያለፈረሰው እኔ አንድ ሸህ ብለውኛል። አንድ ሻስን ወርቅ የቆርቹ ሸህ የሚባሉ የሆነ ኪታብ ድሱቂ የሚባል ነበረ እሳቸው ጋር አለ እዛ ሄዳ አምጣ ብለውኝ ንስኻ ያንተን አባት እንደ አባት አይደለም የሚገልጻቸው እንደ እናት እናት ኪታብ በሶስት እጅ ብሎ ነበር አንተ ያንተ አባት ግን ባንተ ላይ በሶስት እጅ ነው አሉኝ ሶስት ጥፈ ባንድ በኩል ኡስታዝህ ናቸው ባንድ በኩል አባትህ ናቸው ባንድ በኩል ተርቢያ ያደረጉልህ መጥየሳቸው حق ብዙ አና እንደ አባት ብቻ እንዳታይ ብሎ አንድ ጊዜ መከረውኛል እኔ ላይን በብዛት ምኖር ማስቀራውም እዛ ነው አንድ አይል ደረሶች አለውን ከላይ ከዛ ጀመረም የመጡት ሲመጡ ከላይ ነው የመጡት ከላይ እንትን ብሎ አንድ አይል ጊዜ እዚ ገቡ እንደገና ይሄ ወባ ሲበዛ ተመልሰው እንደገና ይሄን ተውት ወጡ ከዛ በኋላ እንደገና አሁንም መጣው መሰረቱት እንዳለ ነው ተተውት እዛም ሄዱ ከዛ በኋላ ሁለቱም ቦታ ይመላለሳሉ ሄዳኤ ላይው ዳጫ ግስላ ይባላል አው ያባታቸው አያታቸው መቃብር ያው እዛ ነው የተወለዱም እዛ ነው ላይ ነው ግን አውደሪያቸው እዚ ነው ሰዳ እዚ ነው የተናንተ ሻራለ ዛሬ አበቃ ዘመኑን ያዋጅ ዘመኑን የነጋ አጀበ አልፍ ሰው የሰራ አልፍ ሰው ያበጀ አልፋል ይመርቆ ና ወረመዳን አውራድ አለ ከሱብህ አውራድ አለ የሱብህ አውራድ የአስር አውራድ የረመዳን አዝካር ለራሱ አለ ለራሱ የረመዳን አዝካር ከመጀመሪያ እስከ መጨረሻ እስከ በ15 ቀን በኋላ እንደገና የሚጨመር ነገር አለ ረመዳን 15 ቀን ሲሆን በነበረው እንደገና ይጨመራል ዝክር አለ መጨረሻም ላይ የሚባል አለ ራሱ ይነቻል የረመዳን ዝክር አለ አንዱ ኢስቲግፋር ነው ላ ኢላሀ ኢለላህ አስተግፊሩላህ ይባላል ችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው ደረሶቹ ያው እንዳይሉ እንደ ጊዜውም ሁኔታ ግን ያሉት አሉ ያው እኔ የቀራሁት ያህል አስቀራለሁ የሚቀራ ልኝ ካለ እስካገኘው ድረስ ማለት ነው ከፊቅህ ጀምሬ እስከ ናሁ አስቀራለሁ በላጋ ማንጢቃ እስቲዓራ እኔ የቀራሁት ዘያሉት አስቀራለሁ ኢንሻአላህ ማለት ነው አንድ ወንድሜ ማለት አናሺ ነው አንድ ልጆች ሌሎችም ማለት ተናናሾች አሉ ያው ሁሉም ያው ያልቀራ የለም ሁሉም ቀርቷል ያው እየሰራን ነው ያቀማችን ያህል ማለት ነው ኢስነይን የሚባልቃም ይባላል እሱም አልተቋረጠም ይሰራል በየወሩም በየሳምንቱም ኢስነይን ይቀናል ሳቸው ጀመሩት አው እኔ የምለው በቃ ሁሉም ሰው ቢያተክርበት ይሄ የሳቸው ቤተሰብ ብቻ ሳይሆን በቃ ዲን አልኢስላም ያለ ሁሉም ይሄ አይነት ይሄ ቦታ ሁሉም ወደዚህ ቢያስብበት ቢያንስ በሆነ ሰዓት ጊዜ የሳቸውም ደረሳ በሳቸው በቀሩበትም የቀረ ሁሉ የዒልም መሐባ ያለበት ሁሉ የድሮ ሰዎችን መሐባ ያለበት ሰው ሁሉ በቀልቡም ሆነ ይሄ በዚያራም በምንም ወደዚህ ሆኖ ቢያስተውሰው ለቤተሰብ ብቻ ባይተው እኔ ፍቃደኛ ነኝ ዋና ዚያራም ማለት ማያትም ማለት አሁን ነው በቃ በህይወት ባሉ ጊዜ ማንንም ሰው ሁሉም ሊቀርብ ይችላል ዋና ረፊቅ ማለት ሙሂብ ማለት ለዚህን ተቆርቋሪነት ማለት ይሄ ቦታ በምን አይነት አለ በምን አይነት ምን ቢደረግልት እንደ ድሮ ይመለሳል ብሎ ሁሉም ቢጠብቀው ሁሉም ስለሆነ ማለት ነው የተናንተ ሻራለ ዛሬ አበቃ ባህሪ ማቸው ከፍተኛ ቁጥር ያለው ደረሳ አስተምረው ለወግ ለማዕረግ አብቅተዋል በእልም ብቻ ሳይሆን በስነ ምግባርም እጅግ የተመሰገኑ ለሰው ልጅ በሙሉ አክብሮት የነበራቸው የሚተናነሱ አላህን በእጅጉ የሚፈሩ ፈገግታ ማይለያቸው ق
ቀኑን በማስቀራት ሌሊቱን በዚክር የሚያሳልፉ ታላቅ ዓሊም እንደነበሩ ይነገርላቸዋል። ክብራትና ክብራን ተመልካቾቻችን የዛሬው የካስማ አንድ መሰናዷችን በዚህ ተጠናቀቀል። والسلام عليكم ورحمة الله وبركاته يا مدام بوتان مقوم يا نو كاسما كاسما يا مدام بوتان مقوم يا نو كاسما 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 كاسما